Seven better, but second, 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 የመንገድ ላይ የትራፊክ አደጋ ልክ እንደ ሌሎች ወረርሽኝ በሽታዎች በየጊዜው የሰው ልጅ ህይወት ከመቅጠፉን ባሻገር በአካልና ንብረት ላይ የሚያስከትለው ጉዳት ቀላል የሚባል አይደለም። ታዲያ ከሌሎች ገዳይ በሽታዎች አስከፊነቱና ጉዳቱ አመዝኖ ሲታይ የነገ ሀገር ተረካቢ ዜጋን የሚያሳጣና ልጅን ያለ ወላጅ ወላጅን ደግሞ ያለ ጧሪ ቀባሪ የሚያስቀር አደገኛ ነቀርሳ ሆኖ ያለ አደጋው ከመከሰቱ በፊት ስለ አደጋው አሳሳቢነትና አስከፊነት ለማህበረሰቡ ግንዛቤ ከመፍጠር አኳያ ከተወሰኑ የሚዲያ ተቋማት በስተቀር አብዛኞቹ የሚዲያ ተቋማት እንደ ርዕሰ ጉዳያቸው አድርገው ለማህበረሰቡ ግንዛቤ ሲፈጥሩና ሲያሰራጩ አይታይም። ስለ አደጋው አስከፊነት በቂ ግንዛቤ በማህበረሰቡ ላይ ባለመፈጠሩም ለመንገድ ላይ የትራፊክ አደጋ መጨመርና መባባስ አንደኛው ምክንያት ሆኖ ቀጥሏል። ሰላም ጤና ይስጥልኝ ውድ የትራፊክ ደህንነት ፕሮግራም ተመልካቾቻችን እንደምን ሰነበታችሁ? በዛሬው መሰናዷችን ወደናንተ ልናደርስ የፈለግነው የመንገድ ላይ የትራፊክ አደጋን ለመከላከልና ለመቀነስ የአዲስ አበባ ፖሊስን ጨምሮ ከሌሎች ተቋማት የተውጣጡ የኮሙኒኬሽን ባለሙያዎች በብሉምበርግ ኢኒሼቲቭ ፎር ግሎባል ሮድ ሴፍቲ በመንገድ ደህንነትና መድን ፈንድ አገልግሎት እንዲሁም የብሉምበርግ ኢኒሼቲቭ አጋር የሆነው ቫይታል ስትራቴጂክ አዘጋጅነት በመንገድ ደህንነት ግንዛቤ መፍጠር ዙሪያ ከዓለም አቀፍ ተሞክሮች ጋር በማገናኘትና የተለያዩ የሚዲያ አማራጮችን በመጠቀም ስለ አደጋው አስከፊነትና ሊደረግ ስለሚገባው ንቃቄና ለማህበረሰቡ እንዴት ግንዛቤ መፍጠር እንደሚቻል የጋራ ውይይት መካሄዱን አስመልክቶና የሚዲያ ተቋማትም ግንዛቤ ከመፍጠር አኳያ ሚናቸው ምን እንደሚመስል የተለያዩ አካላትን አነጋግረን ጠቃሚ ሐሳቦችን ልናካፍላችሁ ወደድን። በመንገድ ላይ የትራፊክ አደጋ የሚደርሰውን የሞትና አካል እንዲሁም የንብረት ውድመትን ለመከላከልና ለመቀነስ የተለያዩ የሚዲያ አማራጮችን በመጠቀም ለማህበረሰቡ ግንዛቤ መፍጠር እንዲያስችል የአዲስ አበባ ፖሊስን ጨምሮ ከተለያዩ ተቋማት የተውጣጡ የኮሙኒኬሽን ባለሙያዎች ጋር በመንገድ ደህንነት ዙሪያ ውይይት መደረጉን የብሉምበርግ ኢኒሼቲቭ ፎር ግሎባል ሮድ ሴፍቲ ተቋም የኮሙኒኬሽን ባለሙያ አቶ ያዬ ደረጀው ገልጸዋል። ባለሙያዎች የተሻለ ግንዛቤ የተሻለ ክህሎት እንዲኖራቸው ከመሰብ ነውና በተለይም ወደ 16 ተቋማት አካባቢ በእርግጥ ድርሻቸው ይለያያል። ወደ ኃላፊነት ስትመጣ ለምሳሌ ከመንገድ ደህንነት አንጻር በፌዴራል ደረጃ በትራንስፖርትና ሎጂስቲክስ ትራንስፖርት ሚኒስቴር ስር የመንገድ ደህንነትና መድን ፈንድ አገልግሎት ከዚህ ከእኛ ኢኒሼቲቭ ጋር በጋራ ነው የተዘጋጀው ስልጠናው በነገራችን ላይ። ስለዚህ እንደ ናሽናል ሊድ ተቋም ነው። ከአዲስ አበባ ደግሞ የመንገድ ትራፊክ ማኔጅመንት ኤጀንሲ ፖሊስ ዋና አጋር ነው። ምናልባትም የጀርባ አጥንት በሚባል ደረጃ ሌሎች አሉ፣ መንገዶች፣ ጤና፣ ትምህርትና ብዙ ስቴክሆልደሮች አሉ። ከነሱ የተውጣጡ ከ40 በላይ ባለሙያዎች የኮሚኒኬሽንና የመንገድ ደህንነት ባለሙያዎች
ንያካተት ያሳተፈ ስልጠና ነበር። በቂ ዕውቀትና ልምድ ባላቸው የመንገድ ደህንነት ባለሙያዎች የተሰጣቸው ግንዛቤ ማስጨበጫ በቀጣይ ወደ ማህበረሰቡ ወርደው ስለ መንገድ ደህንነትና አደጋ ዙሪያ ህዝብን ለማስተማር ትልቅ አቅም እንደፈጠረላቸው የኮሙኒኬሽን ባለሙያዎቹ ይናገራሉ። በዘርፉ ስፔሻላይዝ ያደረጉ ባለሙያዎች ናቸው። ስለዚህ ያላቸውን ተሞክሮ ዓለም አቀፉን ተሞክሮ መሰረት አድርገው ነው ለኛ ዕውቀት እያስጨበጡ ያሉት፣ ግንዛቤ እየሰጡ ያሉት። ባገኘነው ዕውቀት ባገኘነው ግንዛቤና ክህሎት መሰረት ወደ የተቋማችን ስንሄድ አሁን ያገኘነውን ዓለም አቀፍ ተሞክሮ እንደመሆኑ መጠን ከኛ ካለንበት ነባሩን አቋያ በደንብ አርገን ከስተማይዝ ማድረግ ያስፈልጋል፣ አዶፕት ማድረግ ያስፈልጋል ማለት ነው። እንደዚህ አይነት የግንዛቤ ማስጨበጫ መድረኮች መዘጋጀታቸው በደንብ ትራፊክ አደጋ ምንድነው የሚለውን የሚያስከትለው አደጋ እስከ ሞት እስከ ንብረት እሱን በደንብ ግንዛቤ ማስጨበጥ እንድንችል ያደርገናል። ስለዚህ ኮሙኒኬሽን ደግሞ ለዚህ ትልቅ አስተዋጽኦ ያደርጋል። ምክንያቱም ኮሙኒኬሽን እንደዚህ አይነት ግንዛቤ ማስጨበጫ መልእክቶችን ለህብረተሰቡ በተደራሽ ለማድረግ በጣም ትልቅ አስተዋጽኦ ነው ያለውና እንደዚህ አይነት መድረኮች ተጠናክሮ ይቀጥሉ ባይነኝ እኔ። ጋዜጠኞች፣ የተለያዩ ፒአር ላይ የተሰማሩ ባለሙያዎች ማህበረሰቡን በቀላሉ በኢንተርፐርሰናልም ይሁን ኤሌክትሮኒክ ሚዲያዎችን በመጠቀም ይሁን በተለያዩ ሚዲያዎችን ተጠቅመን ማህበረሰቡን ስለ ትራፊክ አደጋ አስከፊነት በዓለም አስከፊ ከሚባሉ በሽታዎች አንዱ የትራፊክ አደጋ መሆኑን ማህበረሰቡ እንዲረዳ አስፈላጊውን ትምህርት ተሰጥቶናል። ከዚህ በፊት በመንገድ ደህንነት ዙሪያ ራሱን የቻለ የኮሙኒኬሽን ባለሙያ እንዳልነበረውና የሚዲያ ተቋማትም እንደ አንድ ርዕሰ ጉዳይ አድርገው ለማህበረሰቡ የመንገድ ላይ የትራፊክ አደጋ ሰለባ እንዳይሆኑና በቂ ትምህርት እንዲያገኙ የሚደረገው እንቅስቃሴ ጎልቶ የማይታይና አናሳ እንደነበረ ተገልጿል። ማህበረሰቡን ከማስገንዘብ አንጻር ብዙ ርቀት አልሄድንም። በዛ ላይም አጠቃላይ ያለው የካምፔን ወይም ደግሞ የኮሙኒኬሽን ስትራቴጂያችን ኢቭን በስትራቴጂም የተደገፈ አይደለም። እንደ ሀገር የኮሙኒኬሽን ስትራቴጂ ለማዘጋጀት ተሞክሯል በድራፍት ሌቭል፣ ግን እሱ ፋይናል አድርጎ የሜሴጅ እንዴት ይቀረጻል፣ ፐብሊኩን እንዴት ኮሚኒኬት እናደርጋለን፣ ምን አይነት ኦዲየንስ አለን፣ ለየትኛው ማህበረሰብ ምን አይነት ኮሚኒኬሽን ያስፈልጋል፣ በምን አይነት ቋንቋ ሚዲየም ኦፍ ኮሚኒኬሽን ወይም ላንጉጁ ምን መሆን አለበት፣ በዚህ የተቃኘ የተለየ አይነት ኮሚኒኬሽን ስናደርግ አልነበረም ካሁን በፊት ማለት ነው። ከስምንት አስር አመት በፊት ያለውን ተሞክሮ ማስታወስ ብንችል ምናልባትም ስለ መንገድ ደህንነት ርዕሰ ጉዳይ ሁሉ ላይታወቅ ይችላል እና በዚያ ደረጃ አሁን ግን ራሱን የቻሉ ተቋማት እየተቋቋሙ ነው። ምግባረ ሰናይ ድርጅቶች እየሰሩበት ነው። ኢቨን የመንግስት ተቋማትም ስራዬ ብለው እያቀዱ ነው እና ለውጦች አሉ። ግን ምንድነው ዋናው ነገር ለሆነ ለአንድ አካል ምንተው አይደለም ይሄ የብዙ አካላትን የቅንጅት ስራ የሚጠይቅ ነው። በተለያዩ የሚዲያ አማራጮች ስለ መንገድ ደህንነትና የትራፊክ አደጋ አስከፊነት ዙሪያ ግንዛቤ የሚፈጥሩ መልእክቶችን በመከታተልና ተግባራዊ በማድረግ ረገድ ምን እንደሚመስል አሽከርካሪና እግረኞችን አነጋግረን ነበር። እኛ ትራፊክ ደህንነት ላይ የምናዳምጠው ሌላ ነገር ብዙ ሚዲያ ላይ እንኳን ስራ ላይ ስለምሆን ብዙም እንትን አልልም። አደጋ እንደዚህ ደረሰ፣ እንደዚህ ስፒድ በመንዳት ነው፣ ፍጥነት በመቀነስ ነው፣ ለእግረኛ ቅድሚያ ያለመስጠት ነው የሚባል ነው ብዙ ጊዜ ሚዲያ ለምንሰማው። ችግሩ የእግረኛም ጭምር አለ፣ የሹፌርም ችግር አለ። አሁን ፈጥኖ ሄዳሉ መጓዙን ነው እንጂ አደጋ የማድረሱን ቀድሞ የሚያ የለም። እኔ እንኳን እስካሁን ድረስ ሚዲያ ብዙም ተካክዬ አላውቅም። በእርግጥ ግን ምንድነው የትራፊክ አደጋ በሀገራችን ላይ እንደሚሰፋ እናውቃለን። ከማሰልጠኛ ነው የሚጀምረው እንትኑ ችግሩ። ማሰልጠኛ ምንድነው ህጉ የሚለው አንድ ሰዓት አሽከርከ አሰልጥን ይላል። እነሱ ግን የሚያሰልጥነው ምንድነው 30 ደቂቃ ወይ 40 ደቂቃ ነው የምንሰለጥነው። ያንን ደግሞ ይዘህ መጥተህ መንጃ ፈቃድ ይሰጣል። ያንን ይዘህ መጥተህ ደግሞ ሹፌር ለመሆን በጣም እጅግ ከባድ ነው የሚሆነው። በሬዲዮ የሚተላለፉ የግንዛቤ መስጫ እንትኖች ናቸው በትራፊክ አደጋ ዙሪያን ላይ ግንዛቤ የሚሰጡት። ከዛ ውጪ ያሉት ሚዲያዎች ላይ እንደዚህ አይነት ነገሮች የሚተላለፉ አይመስለኝም፣ እኔ በማየው ማለት ነው። ከዛ አንጻር ነው እኔ የምገነዘበው። እኔ በማያቸው የተለያዩ ሚዲያዎች ላይ ግን አደጋዎች ከተከሰቱ በኋላ እንጂ እንደዚህ አይነት ግንዛቤ የሚሰጥ ነገር ምንም ያየሁባቸው ሚዲያዎች
በሬዲዮ ነው የምሰማው፣ ከዛ ውጪ የለም። ያገኙትን እውቀትና ተሞክሮ ወደ ማህበረሰቡ በማውረድ ስለ መንገድ ደህንነትና ሊደረግ የሚገባውን ጥንቃቄ በተመለከተ ግንዛቤ በመፍጠር ረገድ ትልቅ ኃላፊነት እንዳለባቸው የውይይቱ ተሳታፊዎች ተናግረዋል። ሰልጥነን ብቻ ሄደን በቃ ወደ መደበኛ ስራችን ብቻ ሳይሆን መግባት ያለብን ሁላችንም ጎን ለጎን የሰለጠነውን ወደ ተግባር ማውረድ፣ እኛ እዚህ ያገኘነውን አዌርነስ በቢሮችን ላሉት ማካፈል፣ በአካባቢያችን ላሉት ለቤተሰቦቻችን ማውረድ አለብን ብዬ አስባለሁ። እንዲሁም ደግሞ ሁላችንም ሶሻል ሚዲያ ተጠቃሚ ነን። ሌላው ቢቀር ፌስቡክ የሌለው የለም። ስለዚህ በማህበራዊ ሚዲያዎቻችን ላይ ሌሎች ነገሮችን ከመፖሰት ይልቅ እንደዚህ አይነት የሰውን ህይወት ሊያድን የሚችል ግንዛቤ ሊፈጥር የሚችል ነገር መፖሰትና ህብረተሰቡም ደግሞ ለደህንነቱ ሲል ጥንቃቄ እንዲያደርግ ስለ ትራፊክ አደጋ ሰፋ ያለ ግንዛቤ እንዲኖረው ማድረግ አለን ብዬ አስባለሁ። ያዝነውን ግንዛቤ በተግባር መለወጥ፣ ለዚህ ደግሞ ሁላችንም ኮሚቴ ሆነን መስራት ያስፈልጋል። ይሄንን የግንዛቤ ማስጨበጫ ስራ ደግሞ ከኢንፎርስመንት ጋር ደንብን ከማስከበር ጋር አብሮ አያይዞ መካሄድ መቻል አለበት ማለት ነው። ስለዚህ እነዚህን ነገሮች በደንብ አድርገን ከሰራን እንደ አዲስ አበባ ወይም ደግሞ እንደ ሀገር የመንገድነትን ከማረጋገጥ አኳያ፣ አደጋን ከመቀነስ አኳያ፣ የመንገድ ተጠቃሚውን የመንገድ አጠቃቀም ባህሪ ከመግራት አኳያ ትልቅ የሆነ እመርታ ማምጣት እንቻላለን ብሎ መውሰድ ይቻላል። በርካታ የሚዲያ ባለሙያዎች ይገኛሉ። እነዚህም ያለውን ከጊዜ ወደ ጊዜ የትራፊክ አደጋ እያሻቀበ መምጣቱን ጋዜጠኞች ተረድተዋል። ፒአሮችም የተለያዩ የሚዲያ ባለሙያዎች እየተረዱ ተረድተናል፣ ተምረናል። በዛም በኩል ህብረተሰቡን እያስተማር መሄድ ይኖርብናል። በተለያዩ አሁን ለምሳሌ ኤሌክትሪክ ሚዲያዎችን በምንጠቀም ለምሳሌ ቴሌቪዥንና ሬዲዮ ተጠቅመን ማህበረሰቡን አድሬስ ማድረግ ይኖርብናል። አብዛኞቹ የሚዲያ ተቋማት አስቀድመው ስለ መንገድ ደህንነትና የትራፊክ አደጋ አስከፊነት ዙሪያ ግንዛቤ ከመፍጠርና ከመዘገብ ይልቅ አደጋው ከደረሰ በኋላ የመርዶ ነጋሪነት ባህሪን እንደሚያሳዩ ተገልጧል። ሚዲያዎቹም ላይ ህብረተሰቡም ላይ ከፍተኛ የሆነ ክፍተት አለ። አደጋዎች ከተከሰቱ በኋላ የሚሰሙትን ነገሮች እንኳን እያወቅን እየሰማን የማንጠነቀቅበት፣ ሚዲያዎቹም ደግሞ አደጋዎች ከመከሰታቸው በፊት ለህዝቡ ግንዛቤ መስጠት የሚገባውን ነገር ጥንቃቄ ያለበትን ነገር የሚሰጡ ሚዲያዎች እጅግ በጣም ጥቂትና አነስተኛ ናቸው። ከዛም አኳያ ይመስለኛል የአደጋዎች መበራከት ምክንያቱ። እዚህ አይነት ቦታ ላይ እንደዚህ አደጋ ደረሰ ነው፣ እኛውን በሬዲዮ ስንሰማ ራሱ እንዲህ ደረሰ ነው፣ እንደዚህ ወደቀ ነው፣ እንደዚህ ሆነ ነው። አንድ ወቅት ላይ እንደዚህ ነገር ይተላለፍ ነበር። አሁን ጨርሶ ነው ቆሟል። ህዝቡን ተዘናግቷል፣ እንደ ልምድ አድርጎት በቃ። አሁን ምንም ነገር እንደዚህ አሁን ለደህንነቱ እንኳን አነቃቂያ የሚባል ነገር ምንም ትምህርት እየተሰጠ አይደለም። ህዝቡ እለት ከገጠር ወደ ከተማ እየፈለሰ ሲመጣ ከህዝቡ ጋር ሆኖ ምንም በቃ የትራፊክን አደጋን መከላከልና እንትን ማለት ምንም ነገር እየተጠነቀቀ አይደለም። ለምን? ከትምህርቱ እጥረት ነው። ሚዲያዎች ጋር መጀመሪያ ግንዛቤ መስጠት አለበት። አደጋው ሲነገረኝ አደጋው እኮ ሾክ ነው የሚያደርገ። ሚዲያዎች እዚህ ላይ አደጋው ከመድረሱ በፊት ስለ አደጋው መጀመሪያ ግንዛቤ ቢሰጡን፣ እግረኛ በቀኝ መሄድ እንዳለበት በግራ መሄድ እንዳለበት ግንዛቤ በደንብ ቢሰጥ፣ ፓምፕሌት ወረቀት ቢበተ፣ በየፖስተር ቢለጠፍ፣ ሚዲያዎች ላይ ነው እዚህ ላይ ነው። እኛ አደጋ ደርሶ አደጋ ቢነገረን ትርጉም የለውም። ከማዘን ውጭ ከንፈር ከመጠጥ ውጭ ምንም አድርገው ነገር የለም። እና ሚዲያዎች በበለጥ ቢሰሩ የተሻለ ነው። የትምህርት ደረጃን፣ ሃይማኖትና እድሜን እንዲሁም ሀብታምና ድሃ ብሎ የማይመርጠውን አስከፊውን የመንገድ ላይ የትራፊክ አደጋን ለመከላከልና ለመቀነስ ከእያንዳንዱ ሰው ምን ይጠበቃል? የትራፊክ አደጋ የአንድ ወገን ወይም የአንድ ተቋም ብቻ ሳይሆን የሁሉም ተቋማት፣ የሁሉም ህብረተሰብ፣ ወጣት፣ ሽማግሌ ሳይል ሁሉም ሰው ተባብሮ ሊሰራው የሚችለው ስለሆነ እንደዚህ አይነት ነገሮች በቀጣይ በመተባበር እስከ ዛሬ የነበሩትን ክፍተቶች በመሙላት በመተባበር የተለያዩ ፓናል ውይይቶችን በማዘጋጀት የእርስ በርስ ግንኙነት በማድረግ የልምድ ልውውጦችን በማድረግ እንደዚህ አይነት አደጋዎችን ማስቀረት እንችላለን ብዬ አስባለሁ። ከእኛስ ምን ይጠበቃል? አሁን ዋናው ነገር እኛ በምንሰጠው መረጃ ህብረተሰቡ ነቅቶ ራሱን መጠበቅ እንደሚችል ነው አይደል? እንዲችል ነው። ስለዚህ ያንን በቁርጠኝነትና በስራ ተነሳሽነት ከፍተኛ የሆነ የስራ ተነሳሽነትና የድርሻችን መወጣት ያንን ደግሞ በብሩን መንፈስና ተናቦ ከሌሎችም የተለያዩ ባለድርሻ አካላት ጋር መስራትና እስከ መጨረሻው ታች ድረስ ራሱ በመውረድ ከሚመለከታቸው ጋር አብሮ በመስራት ይጠበቅብናል ማለት ነው። እግረኛም የራሱ ግዴታ አለበት፣ ዜብራን ጠብቆ መሻገር። ለእግረኛ ቅድሚያ ደግሞ የመስጠት የሹፌር ግዴታ ነው። ያው እግረኛው ግንግር ማለት ያው ራሳችን ቤተሰቦቻችን ናቸው። ከኔ ቤተሰብ አንዱ እግረኛ ሊሆን ይችላል። ሲሻገር እግረኛ አቋርጦ መሄድ ያለበትን መንገድ ማወቅ አለበት። ሚዲያ ብቻ ባንጠብቅ እኛም የራሳችን ኃላፊነት ብንወጣ
እንደ እግረኛ እንደ ህዝብ የሚሞቶ የኔ ወንድም ነው የሚሞቶ የኔ የት ነች። የዓለም አቀፍ ተሞክሮችን በመውሰድ በሰው ህይወትና አካል ላይ እንዲሁም በንብረት ላይ የሚደርሰውን የመንገድ ላይ የትራፊክ አደጋ ለመከላከልና ለመቀነስ ትኩረት ተሰጥቶ እየተሰራ መሆኑን የመንገድ ደህንነትና መድን ፈንድ አገልግሎት ምክትል ዋና ዳይሬክተር ወይዘሮ ፈታያ ደግባ ገልጸዋል። ግሎባል አጀንዳ በሃፍን ቀንስ ነው 1.2 ሚሊዮን ፒፕል አር ዳይዲንግ ኢን ዘ ግሎባል ሌቭል ማለት ነው። በአለም ደረጃ 1.2 ሚሊዮን በላይ ሰው ይሞታል። ይሄንን በአፍ መቀነስ አለብን ብለው ኮሚትመንት ወስደዋል የዓለም ሀገራት። እኛም ደግሞ የዓለምን ተሞክሮ ወስደን በአፍ መቀነስ አለብን ብለን ከ32.6 በ10 ሺህ ተሽከርካሪ 10 እናደርሳለን ብለን ስትራቴጂያችን ላይ አስቀምጠናል። ይሄ ስትራቴጂ ውስጥ እንግዲህ አንዱ የአዌርነስ ክሬሽን በስፋት የሚሰራበት የኮሙኒኬሽን ስራ በስፋት የሚሰራበት ስትራቴጂው ላይ የተቀመጠ ዳይሬክሽን አለ። ስለዚህ ይሄ ትሬኒንግ በጣም ኢምፖርታንት ነው። የነገ ሀገር ተረካቢ ዜጋ ለመታደግም ሆነ አደጋውን ለመቀነስ የሚዲያ ተቋማትም የተለያዩ አማራጮችን በመጠቀም ስለ አደጋው አስከፊነትና ሊደረግ በሚገባው ጥንቃቄ ዙሪያ ትኩረት ሰጥተው መስራት እንዳለባቸውና የመንገድ ደህንነት ኮሙኒኬሽን ባለሙያዎችም የተሰጣቸውን ኃላፊነት በብቃት በመወጣት እንዲሁም አሽከርካሪዎችና እግረኞች ስለ መንገድ ደህንነት የሚተላለፉ መልእክቶችን ወደ ተግባር በመቀየር ህግና ደንቦችን አክብረው መንቀሳቀስ ይኖርባቸዋል እያልን በእንግዶቻችን መልእክቶች ተሰናበትን። ሰላም። የሚወጡ ህጎችን ደንቦችን በአግባቡ አክብሮ ተቀብሎ ከመንቀሳቀስ አቋያ ህግ አክባሪ የሆነ ማህበረሰብ ሆኖ ራሱን ከማዘጋጀት አቋያ ህግ አክባሪ ሆኖ ከመንቀሳቀስ አቋያ ማህበረሰቡ ወይም ደግሞ የመንገድ ተጠቃሚው የራሱን ኃላፊነትና ድርሻ መውጣት መቻል አለበት። ትራፊክ ፖሊሱን ብቻ ከመጠበቅ ወይንም የትራፊክ ማኔጅመንት አባሎችን ብቻ ከመጠበቅ ሁሉም አሽከርካሪ ኃላፊነቱን በአግባቡ ሊወጣና መርህን ሊከተል ይገባል። ህብረተሰቡ ይሄን ስልጠና ማግኘት አለበት ብዬ አስባለሁ። ምክንያቱም የትራፊክ አደጋ እንደ ከተማም እንደ ሀገርም በጣም አሳሳቢ የሆነ ነገር ነው። ስለዚህ ኢንዲቪዥዋሊ እንደዚህ ለተቋማት ውስጥ ለሚሰሩ ባለሙያዎች ሳይሆን ለህብረተሰቡም በየወረዳም በየክፍለ ከተማም ሊሆን ይችላል ለህብረተሰቡ እንደዚህ ግንዛቤ ማስጨበጫ መድረኮች ቢዘጋጁ ጥሩ ነው ባይ ነኝ። በተረፈ ሁላችንም ያው እንጠንቀቅ፣ ህግና ደንብን እናክብርላለሁ። እኔ ተሽከርካሪ በሚያደርሰው አደጋ አሽከርካሪው ብቻ ሳይሆን እግረኛውም የራሱ የሆነ ድርሻ አለው። ከማንም ሰው በላይ እንደውም ህይወቱን ይዞ የሚንቀሳቀሰው እሱ ስለሆነ የመጀመሪያ ጥንቃቄ ማድረግ ያለበት እሱ ነው። ቀጥሎ ደግሞ ተሽከርካሪን የሚያሽከረክር አሽከርካሪ አደጋ ሲያደርስ የሚያደርሰው አደጋ እሱንም ጭምር አደጋ ውስጥ እንደሚከተው አውቆ በማስተዋል ተሽከርካሪን ቢጠቀም መልካም ነው። የሚዲያ ተቋማት አካባቢ ብዙ መስራትን ይጠይቃል እና በተለይ እነዚህ ኮሚኒኬሽን ባለሙያዎች ምንድነው የሚጠበቅባቸው? በኤሌክትሮኒክ ሊሆን ይችላል፣ በህትመት ሊሆን ይችላል። በተለይ ሶሻል ሚዲያ አሁን ቡም እያደረገ መጥቷል። በጣም ሰው ወደ እሱ ሽፍት የማድረግ ነገር አለ። ልክ እንደየ ሰው ፍላጎት እንደ ኦዲያንስ ወደ እሱ ሽፍት በማድረግ ሌሎችም ፕሮግራሞች አሉ። የተለያዩ ዝግጅቶችን በማቅረብ በማዘጋጀት ግንዛቤ መፍጠር፣ የአደጋውን አሳሳቢነት እንዲረዱ የማድረግ ኃላፊነት አለባቸው። የሹፌር ችኩልነታችን ምንድን ነው? ቅድሚያ መሽቀዳደም። አሁን መሽቀዳደም የሌለበት ቦታ ላይ አለ። በግላጭ ማየት አዳጋች በሆነበት ቦታ ላይ መኪና ደርበ በምትሄድ ሰዓት ደርቦ የሚሻገር እግረኛ ይመጣብሃል። ያን ጥንቃቄ ማድረግ የሹፌር ግዴታው ነው። ሹፌር መጠንቀቅ ነው። ተጠንቀቀ እንኳን እግረኛ የሚወጣበት ጊዜ አለ። ለእግረኛ ቅድሚያ መስጠት ከቀር ብቃት ልምዱ የበላችው ከቷትንዱ ካደ
ትዕዛዝ እስካል ኮርከን እናሽከክር ተጠቅቀን ድካም እንቅልፍ ሀሳብ ይዞ አይታሰብ ፍጹም ጉዞ የወገን ደም ከንቱ እንዳይፈስ እናሽከክር እያንከስ